የመከላከያ ኃይል ስምሪት ኃላፊና የጊዜያዊ ኮማንድ ፖስቱ አስተባባሪ ሜጀር ጀነራል ተስፋዬ አያሌውና የሶማሌ ክልል ልዩ ኃይል አዛዥ ኮሚሽነር ጀነራል መሐመድ አህመድ ለኢትዮጵያ ዜና አገልግሎት እንደተናገሩት የአልሸባብ የሽብር ቡድን ከሐምሌ 14 ቀን 2014 ዓ.ም ጀምሮ ወደ ኢትዮጵያ ሰርጎ ለመግባት ያደረገው ሙከራ በጸጥታ ኃይሉና በሕዝቡ የተቀናጀ እርምጃ ሙሉ በሙሉ ከሽፏል። ሜጀር ጀነራል ተስፋዬ እንደሚሉት ኢትዮጵያን ለማተራመስ የሚሹ የውጭ ጠላቶች የውስጥ ባንዳዎችን በመቅጠር ከፍተኛ ጥረት ሲያደርጉ ቆይተዋል። እቅዳቸው እንዳሰቡት አልሳካ ሲላቸው አሁን ላይ አልሸባብን ከኋላ በመደገፍ ከንቱ ሙከራ ማድረጋቸውንም ነው ያብራሩት። ይህም ኢትዮጵያ የተፈጥሮ ጸጋዎችን ተጠቅማ ለመልማት የጀመረችውን ተስፋ ሰጪ ስራ ለማደናቀፍ ያለመ ሙከራ መሆኑንም ተናግረዋል። በዚህም አልሸባብ ኢትዮጵያና ሶማሌ በሚዋሰኑባቸው አካባቢዎች የተወሰነ ኃይሉን በ16 ተሽከርካሪዎች በመጫንና የተወሰነውን ደግሞ ጨለማን ተገና አድርጎ በእግር ወደ ኢትዮጵያ ሰርጎ በማስገባት ጥቃት ለመፈጸም መሞከሩን ነው የገለጹት። ነገር ግን የመከላከያ ሰራዊቱ ከሶማሌ ክልል ልዩ ኃይል ጋር በመቀናጀት በወሰዱት እርምጃ ወደ ኢትዮጵያ ሰርጎ ለመግባት የሞከሩ የሽብር ቡድኑ አመራሮችን ጨምሮ ተዋጊዎቹ ሙሉ ለሙሉ ተደምስሰዋል ነው ያሉት። የኢፌድሪ አየር ኃይል የተመረጡ ኢላማዎችን ነጥሎ በመምታት የሽብር ቡድኑ ለረዥም ጊዜ እጠቀምበታለሁ ብሎ ያዘጋጀውን የሎጂስቲክስና ጦር መሳሪያ ክምችት ያወደመ ሲሆን የሽብር ቡድኑን አመራሮችም መደምሰስ ችሏል። ይሄ ኃይል ሙሉ በሙሉ ተደምስሷል። ይዞት የመጣው ተሽከርካሪም ወድሟል። ይሄ በዚህ እንዳለ በሁለት አቅጣጫዎች መልሶ በፈርፈርና በአቶ አቅጣጫ ድጋሚ ለጥቃት መጣ። ያን ጥቃትም በሚገባ ተመክቷል። እዚህ ያለውን የመከላከያ ኃይልና ልዩ ኃይል አቀናይተን አየር ኃይልችንን ተጠቅመን አየር ኃይል ምርጥ ታርጌቶችን ለይተን በወሰድነው ኦልሞስት ከ15ና 16 ታርጌት በላይ የጠላት አመራር ክምችት ያለበት ሎጂስቲክስ ክምችቱን የሰው ኃይሉን እንዲመታ አድርገን ከፍተኛ ድል ተመዝግቧል። የአየር ኃይላችን ሚናም ከፍተኛ ነው የነበረው። በዚህም የሚከተሉት የሽብር ቡድኑ አመራሮች መደምሰሳቸው ተገልጿል። ፉአድ መሐመድ ከሊፍ የአልሸባብ ቅስቀሳና ፕሮፓጋንዳ ኃላፊ፣ አብዱል አዚዝ አቡ ሙስ የአልሸባብ ቃል አቀባይ፣ አብዲኑር ኢሴ የቦከል ዞን እና የኢትዮጵያ ድንበር አዋሳኝ ኃላፊ፣ ሼክ ለአብ ሶማላዊ የደቡብ ምስራቅ ሎጂስቲክስ ኃላፊ፣ አቡ ሙሳ ምክትል አፈ ጉባኤ፣ አሊ መሐመድ አሰን የአልሸባብ ማዕከላዊ ኮሚቴ አማንያት ሁለተኛ ሰው፣ አደም ወደ ሀገር ውስጥ ሰርጎ ለመግባት የሞከረው የሽብር ቡድኑ ምክትል አዛዥ፣ ሙክታር ጋአብ ማዕከላዊ ኮሚቴ አባል፣ አሚር አብደላ ወይም መሐመድ አብዱላሂ ሞርጋቤ ካምፕ የአልሸባብ ስልጠና ኃላፊን ጨምሮ 24 የቡድኑ ቁንጮ አመራሮች ተደምስሰዋል። እንደ ሜጀር ጀነራል ተስፋዬ ገለጻ የጸጥታ ኃይሉ ያከናወነው ኦፕሬሽን የመከላከያ ሰራዊት፣ የአየር ኃይል እንዲሁም የሶማሌ ክልል ልዩ ኃይልና ሕዝብ ጀግንነትን በተግባር ያረጋገጠና ኢትዮጵያን ለመድፈር የሚሞክሩ ኃይሎች ደጋግመው ማሰብ እንዳለባቸው ትምህርት የሰጠ ነው። የክልሉ ነዋሪዎች የጸጥታ ኃይሉን ደጀን ሆኖ በመደገፍ ረገድ አኩሪ ተግባር ማከናወናቸውንም ነው ያብራሩት። አሁን ላይ የሽብር ቡድኑ በውስጥ ያዘጋጃቸው ሴሎችን የማጥራት ስራ እየተከናወነ መሆኑንም ገልጸዋል። በአጠቃላይ በዚህ ኦፕሬሽን የልዩ ኃይሉ ጀግንነት እጅግ ሊደነቅ የሚገባው የመከላከያ ኃይላችንም የአየር ኃይላችንም ጀግንነት እጅግ የሚደነቅ ነው። አጠቃላይ ኢትዮጵያዊነት የታየበት ኢትዮጵያ አትደፈርም ብሎ ሆ ብሎ ህዝቡም የተሰለፈበት ህዝቡም ባለው አቅሙ ውጊያውን የደገፈበት ሁኔታ ነው የነበረው። አጠቃላይ ክልሉ መንግስትም ሰራዊቱን ወደ ግንባር በመሄድ በማበረታታት ህዝቡን በማነሳሳት ከውጭ እስከ አገር ውስጥ በአንድ ሆነው ነው ይሄንን የቀለበስ ነው። ይሄ ማለት አሁንም ሴሎች አሉ። እነዚህን ሴሎች የማጥራት ስራ ኦልሬዲ ጀምረናል። የሶማሌ ክልል ልዩ ኃይል አዛዥ ኮሚሽነር ጀነራል መሐመድ አህመድ የሽብር ቡድኑ አቶ የድ ኤልበርዴና ወሻ በተባሉ የጠረፍ አካባቢዎች ጥቃት ለመፈጸም መሞከሩን ተናግረዋል። በወቅቱ የመከላከያ ሰራዊቱና የሶማሌ ክልል ልዩ ኃይል በጀግንነት በመዋጋት የኢትዮጵያ አለኝታነታቸውን በተግባር አሳይተዋልም ብለዋል። በዚህም የአልሸባብ 24 ቁንጮ አመራሮችን ጨምሮ 813 የሽብር ቡድኑ ተዋጊዎች መደምሰሳቸውን ጠቅሰው አልሸባብ በዚህን ያህል ቁጥር በአንድ ጊዜ ኮር አመራሮቹ ሲገደሉበት ይህ የመጀመሪያ ጊዜ ሊሆን እንደሚችልም ነው የጠቆሙት። 813 የጠላት የአመራርና የወታደር ኃይሉ
በእነዚህ ውጊያዎች ተደምስሷል። በተጨባጭ አይተን የቆጠርነው ነው። ስለዚህ እዚህ የመጣው ሙሉ ኃይሉ እዚህ የተደመሰሰ ነው። የቀራውን ደግሞ እዛ የተመቱ በሁለቱ ካምፖችን በየትና በአቶ ሁለት ጊዜ እና አንድ ቀን ደግሞ በየት የመጣ ኃይል ነው። ከዛ በኋላ በአየር ኃይል ደግሞ በርካታ ኃይል የተደመሰሰበት አልሸባብ ከፍተኛ የሹራይና የእንትን ኃላፊዎች የተገደለበት 90 እና 100 ሙርከኛ የተያዘበት ይህን ሁሉ ትጥቅ የተያዘበት ለመጀመሪያ ጊዜ ነው በታሪክ። የሽብር ቡድኑ ተዋጊዎችን ወደ ኢትዮጵያ አስርጎ ለማስገባት የተጠቀመባቸው ተሽከርካሪዎችን ጨምሮ በርካታ የጦር መሳሪያዎች መውደማቸውንም ተናግረዋል። ድሽቃን ጨምሮ በርካታ የቡድንና የነፍስ ወከፍ መሳሪያዎች በቁጥጥር ስር መዋላቸውንም እንዲሁ ገልጸዋል። በኦፕሬሽኑ የሶማሌ ክልል ህዝቦች የየትኛውም የጥፋት ቡድን ተባባሪ አለመሆናቸውን በተግባር ያሳዩበትና የጸጥታ ኃይሉም ሀገሩን ለመጠበቅ ሁሌም ዝግጁ መሆኑን በተግባር ያረጋገጠበት መሆኑንም አጽንኦት ሰጥተው ተናግረዋል። ባለን መረጃ የአልሸባብ ብቻ አይደለም፣ ሌላ ኃይሎች አሉበት። በተጨባጭ ሌሎች ኃይሎች የኢትዮጵያ ጠላቶች ወይም ሌላ እንትኖች አሉበት። ስለዚህ እነዛ ኃይሎችም ጨምሮ እኛ እንደማንበገርና የኛ ህዝብም የአልሸባብ መደበቂያ እንዳልሆነ አሳይቷል። የኛ ኃይል ደግሞ ለመሰዋዕትነት ዝግጁ የሆነ ጀግንነት የሚያሳይ ለሀገሩ ለህይወቱ የማይሳሳ ጀግና ሰራዊት ስላለን አገሪቷ እንደማትደፈር አሳይቷል ብዬ ነው እኔ የሚያስቀምጠው።